ትባላለች። የምትኖረው ኡጋንዳ ሀገር ሲሆን እግዚአብሔር በባሪያው አልፎ ጠላት ያወጣውን አዋጅ ከህይወቷ ገልብጦታል። ውድ ተመልካቾቻችን ሙሉ ምስክርነቱን እነሆ ብለናችኋል። ተከታተሉን። የመጣሁት ከሌላ ሀገር ነው፣ ግን አመት ቆይቻለሁ እዚህ ሀገር። ኮሮናም ስለነበረ አልወጣው፣ በዛም ሀዘን ደረሰብኝ። እናቴ አልወጣው ከዚህ ሀገር። ማገር መጣሽ? ከኡጋንዳ ነው የመጣሁት። የምኖረው ኡጋንዳ ነው፣ እዛ ነው የምሰራው። ባላለኝ ልጅ አለኝ እና ስመጣ ወደዚህ ጋር ስመጣ ማለት ጂሰስ ቲቪን በቴሌቪዥን ነው እኛ የምናየው። በቴሌቪዥን ስናይ ግን ጂሰስ ቲቪ ብዙአችንን ፈውሷል፣ ብዙአችንን አድኖናል። እኔ መጀመሪያ የሆነልኝ ጂሰስ ቲቪ ነው አይቼ ከውስጤ የወጣው አንድ ነገር አስታወከኝ። ከዛ ቀርጨው ነበር። ያው በመመጣ ሰዓት ሞባይሉ አልሰራ አለ። ያው ልትል የፈለገችው በጂሰስ ቲቪ ላይ የሚሰራው እግዚአብሔር ሁላችንንም አዳነን፣ ሁላችንንም ምን አለ ፈወሰን። ለምን እዚህ መምጣት ስለማንችል ስለነበረ የምንከታተለው በዛ ነው። በቃ በኤልሻዳይ ነበር የጀመረው። ከዛ ከጅማሬው እዚህ ድረስ እስከሚደርስ በቲቪ እየተከታተልን ነው። እና እግዚአብሔር ብዙ ጠቅሞናል በዛ። ቀላል አይመስላችሁ፣ ለጂሰስ ቲቪ የምታደርጉት ነገር ቀላል እንዳይመስላችሁ ብዬ ነው የምነግራችሁ። ስለተደረገልኝ ስለሆነልኝ ነው እንደዛ ምለው። ጂሰስ ቲቪ ስከታተል አንድ ሌሊት ላይ ተነስቼ ነው የምከታተለው። ቀን ስራ ነኝ። ሌሊት ላይ ስከታተል 9 ሰዓት አካባቢ ላይ የእግዚአብሔር ሰው ነቢይ ኤርምያስ ይሰበር በሚል እንትን ይጸልያሉ እና አብሬ በጣም ብዙ ሰዓት መጸለይ ጀመርኩኝ። እና እኔ በፊት የዳንኩበትን ቆይቻለሁ፣ ከዳንኩ ግን የዳንኩበትን አመጣጥ አውቀዋለሁኝ። እና አብሬ መጸለይ በምጀምር ሰዓት በጣም በቃ አንገዳገደኝ። እና አንገዳግዶኝ ወደ ላይ አለኝ። ወደ ላይ ሲለኝ እንደ ያነበርኩበት ምንጣፍ እንዳይበላሽ አመጣውና ወረቀት አነጠፍኩኝ። እዚህ ጋር ተናነቀኝ። በጣም ነጭ ነገር እየተም በቃ ከውስጥ የሚወጣው ነገር በጣም አስቀያሚ ነገር ነበር። እና እንደዛ ወጣ። ለምናልባት ቀርጬው ምናልባት ሀገሬ ብገባ ተስፋ አደረግኩ። እንደማልገባ ነበር ሀገሬ የማውቀውና ብገባ ብዬ ተስፋ አድርጌ ቀርጬው ነበረ። እና ለሰዎች እዛ ላሉ ምናምን የመንፈሳዊ እናቴ ፓስተሬ ምናምን አሳይቻለሁ። የነበሩት አጠገቤ የነበሩ ሰዎች ያውቃሉ። እና በዛ ተፈውሻለሁ። እኔ ድኛለሁ። ከትልቅ ነገር እግዚአብሔር ፈውሶኛል ብዬ ነው ማምነው። እና ግን እዚህ ስመጣ አዲስ አበባ ከመጣሁ በኋላ እናቴ ካረፈች በኋላ ትንሽ ነገሮች የደረሱብኝ ነገር አለና ከዛ አንድ ሌሊት ስነሳ ጉልበቴና ሆዴ አብጦ ተነሳው። ጉልበቴ አብጧል፣ ሆዴ አብጧል። ከዛ ተነሳውኝ ልጸልይ ብል አልችልም፣ ልቆም ብል አልችልም። እና ምን እንደሆንኩኝ ራሱ አልገባኝም ነበረ። ግን ምን አልኩኝ፣ እስቲ ይንጋ ጸለይኩኝና የጧቱን የ11 ሰዓት ጸሎት ጸልዬ ተመልሼ ስተኛ መተኛ ታቃተኝ። በቃ ስትያዙ ነው የምታውቁት በሽታን ማለት ነው። እና በጣም አመመኝ። ከዛ ፕሮግራም አስያዝኩኝ፣ ዴች ሆቴል አስያዝኩኝ። ባለችኝ ሰዓት ቀጥ ብዬ መጣሁ፣ ገባሁኝ። ስገባ ያንን ደረጃ እንኳን እንደዚህ ለመውጣት አቅቶኝ እግዚአብሔር በሚያውቀው በቃ ምኑኜ ሽባውኜ ልመለስ ነው እንዴት ነው ብዬ በቃ ለቤተሰብ ራሱ ለመናገር እዛ ላለው ለባለቤቴ ለመናገር በጣም ፈራው። ከዛ እዛ ገባውኝ፣ ሰጡኝ፣ በጣም አስተናገዱኝ። ውስጥ ከገባው በኋላ በቃ እንደገባው ሻወር ወስጄ አልጸለይኩም። በቃ እንደዚህ ተዘረጋው አልጋው ላይ ተኝቼ በቃ አንተ ታያለህ፣ አሁን ያለሁበትን የምታየው አንተ ብቻ ነህ። አጠገቤ ልጆች የሉም፣ ማንም ሰው የለም፣ ብቻዬን ነኝ ግን አንተ ከኔ ጋር ነህ ብዬ መጸለይ ጀመርኩኝ። ተነሳሁኝ። ከዛ በኋላ ጥሩ ጊዜ አሳለፍን። ከሰዓትም ትምህርት ነበረ። ብቻ እዚህ ስመጣ ያቺን ደረጃ ለመውጣት ቀስ እያልኩኝ እግሬን እያነሳው ድሪያ ነው የለበስኩት እና ቀስ ብዬ መጥቼ እዛ ጋር ተቀመጥኩ። የእግዚአብሔር ሰው መጥቶ በሚያገለግለን ሰዓት
በቃ በጣም የነገረን የነሚያን የእግዚአብሔርን ቤት ሲሰራ የሚለው እና አንድ ያስተማረን ደግሞ መመለስ ንስሐ መግባት በሚል ትምህርት ሰጠ እና ይሄ ነገር እኔን ነው የሚነካኝ ብዬ በጣም ተቀበልኩኝ ከዛ ጸለየልኝ ሲጸልይልኝ አንድ ነገር በህይወቴ እንደሆነ የእግዚአብሔር ሰው የመተት ስራ ምናምን እንደተሰራ የእግዚአብሔር ሰው ነገረኝ እና ጸለየልኝ እግሬንም ሆዴንም ስነሳ እዚህ ጋር ነበር ተዘርግቼ ተነሳሁት ቆምኩኝ ዘይት ተደርጎ ተጸለየልኝ ስነሳ ደና ነበርኩኝ እግዚአብሔር ይመስገን እና የዛ ቀን እግዚአብሔር ይመስገን አሜን ስነሳ ጉልበቴ የለም በቃ ተሽሎኛል ለቆኛል አጠገቤ ነበሩ ያዋሳ ካዋሳ የመጡ ልጆች ሰዓት የሆኑ ልጆች ነበሩ እና በጣም ተገረመች ሴቷ በተለይ ተገረመች በቃ በዚህ ቤት እግዚአብሔር አለ አለች በዚህ ሰው ላይ እግዚአብሔር አለ አለች እውነት ነው እኔም እንዲሆኖልኛል ብዬ ለነሱ መሰከርኩላቸው ከመጀመሪያ ጀምሮ እንደምከታተል ነገርኳቸው ከዛ በኋላ ሄድን ቤት በሚቀጥለው ቀን ስንመጣ አንድ ባንድ ጸሎት ነበር አለ አንድ ያስገባት ይጸልይልኝ እኔ ላንቺ ምንም ምንልሽ ነገር የለም ማለት ምንም አልልሽም ልጆቼን አልኩት እህቶቼ በያገሩ ተበታትነዋል አባቴ በቃ እንደዚህ ምናምን ብዬስ በሚለው ሰዓት እኔ ምንም ነገር አልልሽም ላንቺ አለኝ የምልሽ አንቺ ወደ እግዚአብሔር ተጠጊ ነገርሽ ሁሉ ይለቀቃል አለኝ እውነት ነው ሰው ወደ እግዚአብሔር ይጠጋል ነገሩ ይለቀቅለታል እኔ ይሄንን አምናለሁ አሜን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ቀላል ይመስላል ስትናገሩት እዚህ ጋር ሆነን አሳልፈነው ስንናገር እንደ ቀላል እንቆጥረዋለን ግን እግዚአብሔር በምህረቱ ሲመልሰን መልካም ነው ለኛ እኛ ደግሞ ስንመለስ እና እግዚአብሔር ሰው ምን አለኝ ልጆችሽም መልካም ይሆናሉ ልጄ ዩኒቨርሲቲ ማራሉ ልጆቼ ዩኒቨርሲቲ ማራሉ ሊጨርሱ ነው እንደዚህ ነው እንደዚህ ነው አልኩት በቃ ነገርኩሽ ሌላ ነገር አልነገረኝም እግዚአብሔር ሰው እኔ የጠበቅኩት ብዙ ነገር ነበር እንደዚህ ነው እንዲላይ ነበር ግን እግዚአብሔር ሰው ፍትሽን ወደ እግዚአብሔር መልሽ ከእግዚአብሔር ተጣበቂ ነገርሽ ሁሉ ይስተካከላል እንኳን ያንቺ የዘር ማንዘርሽን ታስመልሻለሽ አለኝ ከዛ በኋላ ተቀበልኩኝ ሄድኩኝ ከዛ የሆነልኝ ነገር ነው አስደናቂ ነገር የምነግራችሁ ማለት ነው ወደዚህ ከመምጣትሽ በፊት መሰረት አንድ ጥያቄ ልጠይቅሽ በጌታስ ከሆንሽ ስንት አመት ሆኖሻል እኔ በጌታ ከሆንኩኝ ወደ 20 አመት ሆኖኛል እስኪ ህይወት እንዴት ነበር ምክንያቱም አሁን እዚህ የነገርሽኝ ያለው ከጌታ ጋር ከተጣበቅሽ ነገር እንደሚፈታ ነውና እስኪ በዛ ባሳለፍሻቸው ጊዜ ወደዚህ በሽታ ከመግባትሽ በፊት የነበረሽ ህይወት ምን ነበር ከጌታ ጋር በሆንኩ ሰዓት ወይ ከጌታ ጋር በተመለስኩ ሰዓት ጌታን አገኘው በመሃል ባካረኩኝ ሌላ ሀገር ሄድኩኝ እንደዚህ ነበር ህይወቴና ግን ከዛ በኋላ ፍጹም መመለስ ይሆንልኝና በኡጋንዳ ሀገር ስመለስ አጠገቤ ብርቱ የሆኑ ሰዎች ነበሩ የእግዚአብሔር ሴቶች ነበሩ ወንዶች ነበሩ በጣም በቃ እንጸልያለን ፕሬማውንቴን እንሄዳለን እንደዚህ ነበር ላይፌ እግዚአብሔር ምን አለኝ አንድ በር ከፍታለሁ አለኝ አንድ በር ሲከፍት እግዚአብሔር የዛ ሰዓት እኔም ባለም ስራ የለንም በቃ ወንድሞቻችን በተሰብ በሚልከልን ውጭ ያለው ሰው በሚልክል ነበር ምን ኖረው እከፍታለሁ ሲለኝ በቃ እኔ ጸሎቴን ነው በጣም ከእግዚአብሔር ጋር የተጣበቀ ነገር ነበርኝ በዚህ ጊዜ ውስጥ እግዚአብሔር ምን ከፈተ እኔ የምግብ ሰራተኛ ባለሙያ ነኝ እና እግዚአብሔር ይሄን እንድገለጥ አደረገው የእጆችሽን ስራ ባርካለሁ ይለኛል ሁሉ ጊዜ የእጆችሽን ስራ ባርካለሁ ይለኛል ከዛ አንድ ሰርግ ላይ በቸርች ውስጥ ሰራው ምግብ ቀጠለና የቸርች ፕሮግራም ነበር ሰራው በጣም ሰራሽ ምግብ ሰራው ማለት ነው ተደነቁ በጣም ከዛ በኋላ ሲል በቃ ቢዚ ሆንኩ በሰርግ ስራ ማለት ነው በሳምንት ሰርግ ስራ ሲመጣ በሳምንት 3 ቀን ነው ቢዚ የሚሆነው ሌላው ቀን በቃ የጌታ ነው ቸርች ሜን ነው አገልግሎት ነው ወንጌል ወጥቶ ስርጭት መስራት ነው እንደዚህ ነው ላይፍ የነበረው በዚህ መካከል መጣ ገንዘብ ሲመጣ ባሌም በጣም መልካም ስራ መልካም ድርጅት ውስጥ ገባ እግዚአብሔር ለኛ ቤት እየተንቀሳቀሰ መጣ እየሰራ መጣ በዛ ሰዓት አንድ ማታ ቁጭ ብዬ አሰብኩና ከፈለፊቴ ያለ የሆነ እንደ ባር ነገር እንደ ሬስቶራንት ነገር አለ ለምን እዛ ውስጥ ገብቼ እንትኑን ብቻ
ምግቡን ብቻ ወስጄ ነው አልሰራም ብዬ ያሳ መጣልኝ ግን ያሳ መልካም አልነበረም ወዲያው እዛ ገባው እዛ ደሞ ስሰራ በሳምንቱን እስከ ሳምንት ቢዚ ነኝ በሳምንት ሁለት ሰርግ ሰራለሁ አንዳንድ ጊዜ ሶስት ሰርግም ሰራበታለሁ ምሳና እራት እና በጣም በቃ በሚሰራ ሰዓት ታውኩ ቸርች ታውኩ ሁሉን ነገር ታውኩኝ በቃ ገንዘብ ሆነ ስራዬ ማለት ነው የዛን ሰዓት ደግሞ ሲመጣ አሳባረኩኝና ለምን ለየራሴን አልከፍትም ትልቅ ሬስቶራንት አልኩ የነበርኩበትን ሁለት እንደዚህ ቡልዲንግ ተከራይቼ ነበር የምኖረው ይሄኛውን ቡልዲንግ ወሰርኩኝና እኔ አንደኛው ነበር የምኖረው ያንን አፍርሼ የሰው ቤት ማለት ነው አፍርሼ ገንዘቤን አውጥቼ ሰራውኝ ልክ እንደዛ ባር እንደ ባር ዚጋ አለ ዚጋ ሬስቶራንት አለ እንደዛ ሰራው መጠጥ አለ ሁሉ ነገር የዛ ሰዓት ፓስተር የራሱ በጣም ቅር ብሎታል እውነት ለመናገር መንፈሳዊ እናት የራሱ በፍጹም አልደገፈችኝም ግን በቃ አለ ምን ታመጡት እንትን አለ የምታመጡት ምሳሌዎች ከእግዚአብሔር ቃል የምትጠቅሱት አለ እግዚአብሔር ይውጋው በፍጹም ያ አይሆንም ይሄንን እኔ በራሴ ህይወት ነው ምነግራቸው ያለሁት ከዛ ያንን ነገር ጀመርኩ እንኳን በጣም እሰራለሁ በዛ ሰዓት ሰርግ እየቀዘቀዘ መጣ እየቆየ መጣ ሰርግ ብሰራም ገንዘቡ ግን ሊጠራቀም አልቻለም እሰራለሁ በኤምባሲ እሰራለሁ ምግብ አቀርባለሁ የመጣ እንግዳ አስተናግዳለሁ ግን ገንዘቡ ሊጠራቀም አልቻለም በቃ ተደባለቀ ከሆነ ነገር ጋር ተደባለቀ ጉልበቴ መበዝበዝ ብቻ ሆነ ግን ኔጌቲቭ እገባለሁ አንድ ሰርግ ሰርቼ ኔጌቲቭ ይሄ በእግዚአብሔር ፊት ነው የምነግራችሁ እግዚአብሔር ስለሚያይ ብዙ ሰዎች በጣም በቃ በጣም በዛ ሰዓት በጣም የሰራውና ያተረፍኩ መስሏቸዋል ግን መታወቅ ማትረፍ አይደለም ከጌታ ጋር መጣበቅ ነው ማትረፍ ይሄንን ተረድቻለሁ ከዛ ምንም ነገር የለኝም በቃ ወደ ኪሳራ ውስጥ ገባሁ እኔ ግን ውስጤ ያቅ ነበረ ታውኩ አቆምኩኝ መጠጥን ሁሉ አወጣው ሰጠው ለአንዳንድ ሰው መጠጡን ይሄ ለኔ አይገባም በቃ ብዬ ምግብ ብቻ ሰራለሁ ብዬ ግን በቃ አልሆነም በዚህ መካከል ከሶስት ወር በኋላ ነገሮች ኢትዮጵያ ውስጥ ሲቀየሩ ከሶስት ወር በኋላ እመጣለሁ እሄዳለሁ ወደ ሀገሬ ብዬ ሳስብ ያንን ሶስት ወር ሳልዘጋ እናትሽ ደክማለች ተብዬ ሁሉን ነገር እርግፍ አድርጌ መጣሁ ስመጣ ወዲያው ምን ገባ ኮሮና መጣ የዛሬ አመት ኮሮና መጣ እጄ እንግዲህ ልሰራ ነው እንደገና ማለት ነው ከዛ ነገሮች ተቆላለፉ ባለቤቴም የዚህ ሰው ስላልሆነ እኔ ከሰው ጋር መጨቃጨቅ ስለማልችል ቀጥሬም ስለማላሰራ ብሎ እሱ ሸጠው የሸጠውን እንደገና እዳ ከፈለበት ሁሉ ነገር አለቀ በዛ አከተመለት ማለት ነው እና ያለ ትርፍ በኪሳራ ብዙውን ጊዜ ፈጀው ከጌታ ወጥቼ ማለት ነው ከጌታ ጋር ግን ያለውኝ በሳምንት ሁለት ቀን ሰርግም ሰራው በጣም በቃ ለኔም አብሮ ይላልው የተተረፈረገ ቤቱ የተተረፈረፈ ሁሉ ነገር የሞላ ነገር ነበረው አልፎ ተርፎ እዚህ እንኳን ላለ ቤተሰቤ እረዳ ነበረ ግን ከጌታ ጋር ወጥቼ እኔ አሳፋውት ያልኩት ነገር በመንፈሳዊ ነገር ለካ ጠብዋል አልገባኝም ነበረ ከዛ በኋላ እዚህ መጣውኝ እዚህ መጥቼ ይሄ ነገር ከሆነ በኋላ እንደዚህ ከተፈታው በኋላ የእግዚአብሔር ሰው ምን አለኝ ልጆችሽም ቤተሰብሽም ያንቺም ነገር አንቺ ከእግዚአብሔር ተስማሚ እንጂ ይሆናል ብሎ ቃል ሲያወጣ እኔ በእግዚአብሔር ፊት ጊዜ ሰጥቼ በእግዚአብሔር ፊት ሆንኩኝ በቃ እግዚአብሔር ሆይ አንተ ብለኸኛል ዳግመኛ እድል ሰጥተኸኛል ከእንግዲህ በኋላ ከእጅህ እንዳልወጣ አንተ አጥብቀ ያዘኝ ጌታ ኢየሱስ አትተወኝ በቃ ካንተ ሌላ ምንም ትርፍ እንደሌለ እኔ አይቼዋለሁ እኔ አጠንቅቄ የምነግራችሁ ነገር በዚህ ውስጥ ስላሉ ሰዎች ወይ ደግሞ ገና ልሰራለው ምንም ችግር የለም ሰውን አይታችሁ የሆነ ነገር አይታችሁ እሰራለው የምትሉ ሰዎች ነው ይሄንን የምናገረው ትርፍ የለውም ኪሳራ ብቻ ነው ሰው በጌታ ከሆነ ሌላ ነገር መስራት አይችልም ጌታ የሚፈቅደውን ነገር ብቻ ነው መስራት የሚችለው በዛ ግን ትርፍ አለው እኔ አይቻለውና ከዛ በኋላ ልጄ ወደ መቀሌ ልክ ሲገባ የመቀሌው ትንሽ ግርግር ሲፈጠር በቃ በእግዚአብሔር ፊት እንዴት እንደሆንኩ የመጀመሪያ ልጄ ነው በቃ ገና ካየሁት አሁን 20 በ20 አመት ነው ያገኘሁት
እንዴት እንደዚህ ሆናል ብዬ ጾም ጸሎት ያስኩ ሰው በሚራበ ሰዓት እኔ በእግዚአብሔር ፊት በቃ ወደኩኝ ልጄ አራቱ ነው የመጀመሪያዎቹ ከዩኒቨርሲቲ የመጡት ከአራቱ ልጆች አንዱ የኔ ልጅ ነበር እግዚአብሔር ጥበቃን አድርጎ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ሃሌሉያ ጥበቃን አድርጎ ምንም ነገር ሳይነካው ምንም ነገር ሳይሆን መጣልኝ እግዚአብሔር ምክንያቱም የሆነው ምንድነው እዚህ ጋር እንደው سنከታተለው ጉዳዩ አሁን እቺ ሴት በጌታ ነበረች ነገሩ በጣም የበረታች ነበረች ከዛ በኋላ ግን ህይወቷ ወደ ሌላ ገባ ማለት ነው ወደ ሌላ ስትገባ የሆነው ምንድነው ነገር ተበላሽ ልጆቿም ስጋት የቤተሰብ መናወጥ የጤና መናወጥ ያን ሁሉ ችግር መጣ ከዛ ይሄን ሁሉ ሸክም ይዛ ወደ ቤች ኢንተርናሽናል ሆቴል ገባች ወደ ኢትዮጵያ መጣ ማለት ነው ወደ ቤች ኢንተርናሽናል ሆቴል ከገባች በኋላ የእግዚአብሔር ሰው በእግዚአብሔር መንፈስ ተመርተው ተይዛ ነው የመጣችው እንዳለችው ጉልበቷ ያው እንደተናገረችው እንደዛ ሆና ጎብጣ ነው የመጣችው ግን የእግዚአብሔር መንፈስ በእግዚአብሔር ሰው አልፎሷ ስለ ልጆቿ ጥያቄ ይዛ ገብታለች ስለ ቤተሰቧ ጥያቄ ይዛ ገብታለች ስለ ጤናዋ ጥያቄ ይዛ ገብታለች ለዚህ ሁሉ ምላሽ ማን ሰጥቷታል እግዚአብሔር ሰጥቷታል አሁን ከመቀሌ አንዱ ካራቶ አንዱ ልጅ የነው ስትል ከእግዚአብሔር ጋር ብትስማሚ ሁሉ ነገር ምን ይልሻል ይሆናል አይደል መልክቶ እነስ አንቺ ከእግዚአብሔር ጋር ተስማሚ የናንተ ቤት ጉዳይ አንቺ ነሽ አንቺ ከእግዚአብሔር ጋር ተስማሚ ነገር ሁሉ ይሆንልሻል አለኝ እግዚአብሔር ሰው እነተም እንዳለው እኔ ፍቴን ወደ እግዚአብሔር ስመለስ ሁሉ ጊዜ የማይሰለቸው በመህረቱ ብዙ ይሆነው እግዚአብሔር ፍቱን ወደኔ መለሰልኝ ከዛ በኋላ ነው ልጅ እንደዛ ተርፎ መጣ በኋላም ሂዶ ተመረቀ ልጄ ሌላውም ልጄ የሚመረቀው አሳ ነበርኝ እሱም ተመረቀ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ተመረቀ ከዛ በኋላ ነገር ተጀመረ በቤት እንደገና ማለት ነው እንደገና እግዚአብሔር መስራት ጀመረ መንቀሳቀስ ጀመረ መንፈስ ቅዱስ በህይወቴ ላይ ለውጥን ማረግ ጀመረ ያ ከሰርኩበት የምለው ዘመን አጣውበት የምለውን ዘመን በጥፍ አድርጎ የተለያየ ነገሮችን ወደ እኔ ያመጣ ክብር ስጡት ለኢየሱስ አሜን እኔ ጠቅለል አርጌ ባጭሩ እዚ ስነግራችሁ ቀላል ነገር ነው ግን በህይወቴ ያለፈው ግን ከባድ ሰይጣን ሊያጠፋ ሊያርድ ሊገል ነው የሚመጣው ይላል እግዚአብሔር ቃል እነት ሊያጠፋ ነው የሚመጣው እሱ ለምንም አይመጣም ህይወት የሆነው ኢየሱስ በውስጣችን ከገባ ያንን ያደመቀንና ያበራን እንድንሄድ እኔ ለሁላችሁም ነው የምናገረው የምትሰሙኝ ሁሉ ወደ ኢየሱስ ተጠጉ ከተጠጋችሁም ከእጁ አትውጡ ነው የምለው እና ሌላው ከዛ በኋላ በቤቴ የተለያየ ነገር መጣ የተደበቁ ነገሮች እየተገለጡ ወጡ እኔ ማላቃቸው ምስጥራት እግዚአብሔር እየገለጠ አወጣልኝ ከዛ በኋላ አባቴ እዚህ አይኖርም በውጭ ነው የሚኖረው እሱ ከሶስት ሳምንት በፊት ደወለና ይገርማል አባቴ ማለት እኔ ጌታን አገኘው ብዬ በሮጥኩበት ሰዓት በፍጹም ካልተመለሽ እኔን አትቅበርኛለኝ ሙታን ሙታኖቹን ነው የሚቀብሩት ተዋወሱን በህይወት እንገናኛለን ብየው ነው የተለያየ ነው እናቴንም እንደዛው ግን እናቴ ኔጋ በመጣች ሰዓት ትንሽ ስለ ጌታ ነገርኳት እዚህ ቸርች መጣች ያው ጌታን አግኝታ ባታጠብቀውም በዛው ውስጥ ባትኖርም ህይወቷ ይተርፋል ብዬ ነፍሷ ውስጡ ያለው ነፍስ ይተርፋል ብዬ ይላለው ጌታን ስላገኘችው ማለት ነው አባቴ ደወለና ይገርማል እንደዚህ ስለ ፓስተር ምናምን ሲነግረኝ እንዴ ማን ነው የሚያወራኝ አልኩ እንዴ ተሽዬ ምናምን ስለው አዎ እንደዚህ እግዚአብሔር አደረገልኝ እንደዚህ ለሊት ተነስቼ ስጸልይ ኢየሱስ ተገለጠ እኔ እውነት ነኝ እኔ መንገድ ነኝ እኔ ህይወት ነኝ አለኝ ኢየሱስ ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ከዛ በኋላ በቃ ነገሮች በአይኔ ላይ ተገለጡ አለኝ በቃ የቆምኩበት ነገር ገባኝ አለ በቃ እና አሁን ክርስቶስ ላንቺም አባትሽ ነው ለኔም አባት ነን ያንድ አባት ልጅ ነን አለኝ ከዛ እስኪ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ተገረምኩ እግዚአብሔር በቃ ቤቴ መጣ አሳልፎ እየሰጠኝ ነው አልኩ ያው እዛ ውስጥ ያሉት ከሱ ዙሪያ ያሉት በጣም ብዙ እህትና ወንድሞች አሉኝ በሱ ዙሪያ ያሉት
እንዳለ በጌታ ይበረታ አለ በጌታ ይሆናል ጌታን አውቆ ደሞ ትንሽ ላላ ያደረጋለ ሁሉም ጥብቅ እንዲሆኑ የጌታን ነገር እንዲያቁ ነው ምኞቴ የነበረው ጸሎቴ የነበረው እግዚአብሔር በአባቴ ሲያስደንቀኝ መጻፍ ጽፍ ያለውኝ ለቤተሰቦቻችን ሁሉ ይሄ እውነት እንዲደርሳቸው ባሁን ስመጣ ሰብስቤያችሁ ይሄን ነገር አስረክባችኋለሁ ሌላ መሰጣችሁ ነገር የለኝም ማለት እኔ መሰጣችሁ የናዝሬቱ ኢየሱስን ነው ሌላ ነገር አልሰጣችሁም ክብር ለእግዚአብሔር ይሁን እና እሱም መጻፍ ለልጁ አንቺ እንኳን አመልጠሽ አላለኝ ያላመለጡ ልጆች ስላሉኝ ለነሱ ይሄን መጻፍ ሰጣለሁ አለኝ በጣም ተደሰትኩኝ በጣም ደስ አለኝ የሱን ተደንቄ ሳልጨርስ ደሞ አንድኛው እህቴ ደወለችና እኔ እኮ በቃ ቴሌቪዥን ሳይ የከሌን ቴሌቪዥን የከሌን ቴሌቪዥን ሳይ ነብይ ኤርሚያስ ደሞ የሚሉት አለ የሱን ሳይ ውስጤ በቃ በጣም ይነሳል እና ውስጤ በጣም ይዘላል ዛሬ እኮ ጌታ ሰው የሚያገለግሉበት ጂሰስ ቲቪን ስመለከት ውስጤን ይነሳሳል ያለች ነው ይዘላልና ትንሽ እንዲትል ነበር ወደዚህም ወደዛም ማለት ነው ዛሬ ግን ጌታን ተቀበልኩኝ በቲቪ ጌታን ተቀበልኩ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ጌታን ተቀበልኩኝ አለችኝ በጣም በቃ ልነግራችሁ አልችልም ሰው ከጨለማ ወደሚደነቅ ዓለም ብርሃን ሲመጣ እንዴት እንደሚያስደንቅ በጣም ደስ አለኝ እግዚአብሔር ይመስገን መልካም መልካም ነገር ያደረገ እግዚአብሔር እዚህ ጋር አድርሶኛል ለኔም ደሞ አሁን እየሰራ ያለ ነገር አለ የከፈተልኝ በር አለ እግዚአብሔር በሚያስደንቅ ሁኔታ እኔ በመልፋት በመስራት በቃ ውጣ ውረድ በመላበት ነበር ሰርቼ አገኛለሁ ብዬ ያ ሁሉ ዋጋ ይከፈልኩት እግዚአብሔር ደሞ በዚው ባንድ ድርጅት ውስጥ ሼሩኝ እንድሰራ እግዚአብሔር ያንን በር ከፈተ በምን ድርጅት ውስጥ ሪል ስቴት እንደዚህ የሚሰራ ድርጅት ነው በዛ ውስጥ ሼርሆልደሩኝ እንድሰራ ሌላው ደሞ በሚገርማችሁ ሁኔታ ሚደነቅ በቃ አሁን መረጥ አላይ ነኝ እኔ ይሄ ቤት ይሻላል ያ ቤት ይሻላል እንደዚህ እየመረጥኩኝ ነው እግዚአብሔር በጣም ባርኮኛል አመስግኑት ኢየሱስ አንድ ነገር ቅዱሳን የሷ ምስክርነት የብዙዎቻችን ህይወት ትምህርት ይሆናል ብለን እናምናለን እሷ በመጀመሪያ በጌታ ነበረች በመሃል ግን ትክክል ባልሆነ ህይወት ውስጥ አለፈች በጣም የሚገርመው ለሁላችንም ትምህርትም ይሆናል ማለት ነው ከዛ በኋላ ነገሯ ሁሉ ዜሮ ሆነ ቤተሰቦቿ ጥያቄ ያለ የግል ጥያቄ ያለ የጤና ጥያቄ ያለ ምክንያቱም ያጣችው ይሄን ሁሉ ጌታን ትታ በራሷ መንገድ በመሄዷ ማለት ነው እዚህ ጋር ልንማር የሚገባው ነገር ወደ እግዚአብሔር ቤት ስትመጣ ወደ ቤት ሆቴል ስትመጣ እግዚአብሔር ሰው ያሏትን አስቡ በመንፈስ ቅዱስ ተመርተው አንቺ ከተስማማሽ ያንቺ ነገር ሁሉ መልስ አለው አላት ከማ ጋር ከተስማማሽ ኢየሱስ ጋር ብዙዎቻችን ከእግዚአብሔር ጋር ሳንስማማ ፈውስ እንፈልጋለን ብዙዎቻችን ከእግዚአብሔር ጋር ሳንስማማ ባርኮትን ከእግዚአብሔር እንፈልጋለን ይሄ የእግዚአብሔር መንገድ አይደለም እስኪ አይደለም በሉ እግዚአብሔር እውነተኛ አምላክ ነው አሁን በትንሽ ጭንቅላታችን እግዚአብሔርን አንሸውደው በቃ አንሸውደው ከእግዚአብሔር መልካም ነገር የሚፈልግ ከመልካምነት ነገር ሁሉ በላይ እግዚአብሔር መልካም ነው ከመልካሙ ከምንጩ ጋር መስማማት ይጠበቅብናል ከዚህ ዛሬ ትልቁ የሷ ምስክርነት ከጌታ ጋር ሳትስማሙ በዚህ ቦታ ላይ የሆነ ነገር እንዲሆንላችሁ እምትፈልጉ የመጣችሁ አሁን እግዚአብሔር በሰጣችሁ ጊዜ ተስማሙ በኋላ ፈውስን ተቀብላችሁ ትወጣላችሁ በኋላ ባርኮትን ተቀብላችሁ ትወጣላችሁ ከእግዚአብሔር ጋር መስማማት ሁሉ ነገር አለ መጽሐፍ ቅዱስ ምን ይላል እርሱ ያለው ሁሉም በቃ ሞኝነት ያብቃ አሜን አሁን እቺ ሴት ከማን ተስማማች የእውነት ሚገር ምስክርነት በቃ የእግዚአብሔር መንፈስ ተናገራት ግድ የለሽም አሁን የምትጠይቂው ጥያቄ በሙሉ ያለው አንቺ ጋር ነው አንቺ ከማን ጋር ተስማሚ እስኪ ከእግዚአብሔር ጋር በሉት አንቺ ከእግዚአብሔር ጋር ከተስማማሽ መልስ አለሽ አለ ይሄ ሁሉ መልስ የመጣው ከአምላኳ ጋር በመስማማቷ ነው ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ስለዚህ እግዚአብሔር ተስማሙ ከኔ ጋር ያለን ነው ማለት ነው
በመስማማት ውስጥ ያለው በረከት ልንካፈል ነው ዛሬ በዚህ ቦታ ላይ እነተኛ እግዚአብሔር የሚሰራበት ቦታ ላይ ስላለ በቃ ምንም የማያሻማ የማያደራድረን እዚህ የሚሰራው እግዚአብሔር ስለዚህ እግዚአብሔር ስለሚስማማ ቀድመን ከማን ጋር እንስማማ ከዛ በኋላ ጥያቄዎች ሁሉ በመስመር መልሳላቸው ወደ መሰረት ልመለስና ጤናሽ እንዴት ሆነ ጤናዬ በቃ ፍጹም ጤነኛ ነው የሆንኩት ፍጹም ተመረመርኩኝ ምናልባት የተለያየ ስም የተሰጣቸው በሽታዎች ስላሉ ምድር ላይ እሱን ተመረመርኩ ሁሉንም ስመረመር ያው ምግብንም እንትን ብዬ ስለምበላ ማለት ከሚሆነኝ ምግብ ከደሜ ጋር የሚሆን ምግብ ምናምን ስለምል እስቲ ያን ሁሉ ትቸው ነበርና ተመርምሬ ምንም ነገር የለብኝም በቃ ነፃ ነኝ ምንም ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን አሁን ጉልበትሽ በደንብ ይሰራል ምንም እስኪ በደንብ የዛኑ ቀን ነው የሮጥኩት እስኪ በደንብ የዛን ቀን ክብር ለእግዚአብሔር ነገር የለብኝም ብትፈልጊ ያው ወዲያውኑ ነው ፈውስ እየተቀበልኩ ወዲያውኑ ነው ወዲያውኑ እዚው ነው ፈውሴን የተቀበልኩት ግን ክብር ለእግዚአብሔር ክብር ለእግዚአብሔር ክብር ለእግዚአብሔር ምገርማችሁ ታሐሳስ 13 ነው እዚህ የገባችሁ 2013 በስንት ወር ውስጥ በአራት ወር ውስጥ ይሄ ሁሉ ለውጥ እስኪ ክብር ለእግዚአብሔር ክብር ለእግዚአብሔር ክብር ለእግዚአብሔር እግዚአብሔር ኢየሱስ ጌታ ነው ሃሌሉያ የሚመራን እውነት ነው አሜን አሜን ግራ ቀኝ የማይወድ እስኪ ክብር አምጡለት ለዚህ ጌታ ኢየሱስ ጌታ ነው አሁን ሁሉ ሰላም ሆነ ሁሉ ሰላም ነው ቤቴ ሰላም ነው ጤንነቴ ሰላም ነው ልጆቼ ሰላም ናቸው ሚማሩትን በትምርት ላይ ያሉት ሰላም ናቸው ሁሉ ሰላም ነው ሰይጣን አፍሮ ቀረ አሜን እግዚአብሔር በእኛ ቤት ታምራትን ሰራ አሜን ደሞ የሚቀረኝ ነገር አለ ድንቅ ሲሆን ደሞ በሚያስገርም ሁኔታ መሰክራለሁ እዚህ አንድ ነገር ይቀረኛል እሱ ሲፈጸም የተፈጸመ ቀን እኔ ደሞ እዚህ መሰክራለሁ አስቀድሜ በመመስከራችሁ ጠላትን ድል ነሳችሁ ስለሚል ለመስክር ለናገር ሰይጣን ይፈር ብዬ ነው የመጣሁት የሚቀረኝ ሁሉ ሲፈጸም ደሞ በፊታችሁ ቆማለሁ እግዚአብሔር ይመስገን በዚህ ላይ የእግዚአብሔርን ሰው በቲቪ ሳየው በጣም ነበር የሚገርመኝ ማለት ነው ስመጣ ሳየው ትህትናውን በቃ በጣም ተገረምኩኝ ማለት በስደት ስትኖሩ እንደዚህ አይደለም የእግዚአብሔር ሰው አንድ መጣ እንዴት እንደምትቀበሉ እና የእግዚአብሔር ሰው እድሜና ጤና ይጨምርልን እግዚአብሔር አሳልፎ ስለሰጠን እንደዚህ አይነት መልካም የእግዚአብሔር ሰዎች ከጎናቸው ሆነን ባለን ነገር እንድንቆም እኛንም እግዚአብሔር ይርዳንላለሁ ሁላችሁም እዚህ ውስጥ ምንም ምዘሩስ ዘር አይወድቅም የመጀመሪያ የጂሰስ ቲቪ ላይ የምዘሩት አይወድቅም በአረብ ሀገር ይሰራል በአለም አቀፍ ላይ ስራን ይሰራል ብዙ የዳኑ ነው ብዙ የተፈወሱ ነው ስራ የተሰራ ስለሆነ ደስ ይበላችሁ ነው የምለው ሌላው የዳነበት ስለሆነ ግድ ወንጌል እኛ ወተን መመስከር የለብንም የሚመሰክረውን ቲቪ እኛ መርዳት ነው ያለብን ስለዚህ እየሰጠን ደስ ይያለን እየሰጠን ሌላውን ነፍስ እንደምንናጠቃው ቀን እየሰጠን ነው መስጠት ያለብን ሰው ለማይሆን ነገር ለማይረባ ነገር ሳንቲሙን አውጥቶ ውሸትን ያስፋፋል እኛ እውነት የሆነው ክርስቶስ ህይወት የሚቀይረው ክርስቶስ ሌሎቹን የሚያስመልጥ በጨለማ ያሉትን ብርሃን የሚሆነውን ክርስቶስ ለመስበክ ይሄን ቲቪ ስንረዳ በጣም ደስ ብሎ ልንረዳ ይገባናል ብዬ ላለሁኝ በጣም አመሰግናለሁ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ሲጭቃ አንዲት ነገር ላርማት ወንጌል እኛ ወተን መመስከር አይደለም ያለብን ልትል የፈለገች ምንድነው ወንጌል ወተን መሰክራለን ግን ብዙዎቻችን ወተን አንመሰክርም ግን ስራችን በምን እንስራ በጂሰስ ቲቪ አልፈን መስራት ምን እንላለን እንችላለን አሜን እስኪ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ምክንያቱም መጽሐፍ ቅዱስ ወተን እንድንሰብክ ምን ስለሚለን ስለሚያዘን ግን በአለም አቀፍ ሊሰራ ያለው እነተኛው ስራ በምን አልፎ ይሄዳል በጂሰስ ቲቪ አልፎ ይሄዳል እስኪ ለረዳሽ ላገዘሽ የእውነት ሚራክል ነው የሆነውና እግዚአብሔር የእግዚአብሔር ምህረት ነው ቤትሽ የገባው አይደል እውነት ነው እና ይሄንን ጌታ አንቺ ምን ትይዋለሽ
ኢየሱስን አመሰግነዋለሁ አሜን ክብር ምስጋና ላንተ ይገባሃል ለዋለሁ አሜን አመሰግነዋለሁ አሜን ሃሌሉያ ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ ኢየሱስ ጌታ ነው አሜን ሃሌሉያ